በዚህ በቤተክርስቲያን አገልግሎት ከልጅነት እስከ እውቀት በማገልገል አደገ። በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የሚያገለግል በዚህም በአንጋፋው በታላቁ ገዳማችን ለረጅም ዓመት በጠራነው ጊዜ እየመጣ የሚያገለግለን እጅግ ትሑት የቤተክርስቲያን መንፈሳዊ ሕይወት ያለው ወንድማችን ነው። እግዚአብሔር አምላክ የአገልግሎት ዘመኑን ይባርክለት፣ በእድሜ በጤና ይጠብቅልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ ሁላችንም ዝማሬ መላእክት ያሰማን። እንዲህ አየሩን ቶሎ ለመሻማት ብለን ትንሽ ቀደም ብለን ነው የጀመርነው። መምህራችንም ቀደም ብለው ተገኝተዋል። ከኋላ ያላችሁ ወደፊት ጠጋ ጠጋ ብትሉ፣ በር አካባቢ ላይ የቆማችሁ እንደዚሁ ወደ ውስጥ ብትገቡ ጥሩ ነው። እስከዚያው ድረስ እናንተ ቦታ ቦታችሁን እስክትይዙ የአጥቢያ ወጣቶች በሴቶችም በወንዶችም የምታስተናግዱ ምእመናን በር አካባቢ መኪና መሄጃ ላይ እንዳይቆሙ
ወደ ውስጥ እንዲገባ አድርጉልን። እስከዚያው የገዳማችን ሰንበት ትፍት መዘምራን አንድ መዝሙር ይዘምሩልናል። አገልጋዮች ቦታ ቦታ ሲዙ ወደፊት ያስጠጋቸው አስተምጡልን። ክርስቶስ በስም የዘናን ቀኖና ስቅለት ትንሣኤህን እናያለንና ጾም ማለት እንግዲህ በመብል ተጣልተ ሽማግሌ ሆኖ ጾም አስታረቃቸው። አብረው የዋሉ ለገዳማችን ተምሮ ማስተማር ሰንበት ትምህርት ቤት መዘምራን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ ዝማሬውን ያቀረቡት ዘማሪያኑ በሁለት ወገን የተሰለፉ ናቸው። እንግዲህ በድምፅ እንደሰማችሁት በድምፅ የሚዘምሩና መስማት የተሳናቸው በራሳቸው ቋንቋ እግዚአብሔር በሰጣቸው ጸጋ ሁለቱም በጋራ በመሆን ነው ዝማሬ ያቀረቡልን። እንግዲህ ገዳማችን ተምሮ ማስተማር ሰንበት ትምህርት ቤት አንጋፋ የሆነ ሰንበት ትምህርት ቤት ሁሉንም እንደያመጣጡ የሚያስተናግድ ህፃናትን በህፃናት ማዕከላውያንን በማዕከላውያን ክፍል አዋቂዎችንም እንደዚሁ መስማት የተሳናቸውን በራሳቸው ቋንቋ መምህር መድበው ሁሉም በሰንበት ትምህርት ቤት ውስጥ ያሉ ወጣቶች የሚማሩትን ትምህርት ሃይማኖት ተከታትለው የሚገባውን ስርዓት ቤተክርስቲያን ተምረው
መዝሙር አጥንተው በቤተ ክርስቲያን እንግዲህ እየተማሩም እያስተማሩም ያሉ አሉ። እንደዚህ ደግሞ ዛሬ በአውደ ምሕረቱ ላይ ያያቸዋቸው ደግሞ በመዝሙር ክፍል ውስጥ ሆነው ገብተው መዝሙር አጥንተው በዚህ መልኩ ዝማሬ እንዲያቀርቡ ሆኗል። እንግዲህ የሰንበት ትምህርት ቤት በዚህ መልኩ አገልጋዮችን እያሰለፈ ረጅም ዓመትን ያገለገለ ሰንበት ትምህርት ቤት ነው። እግዚአብሔር አምላክ ሰንበት ትምህርት ቤቱን ይጠብቅልን፣ አገልጋዮቹን በእድሜ በጤና ያቆይልን። ከዚህ በመቀጠል ወደ ዕለቱ ትምህርት ወንጌል ነው የምንሸጋገረው። የዕለቱን የወንጌል ትምህርት የሚያስተምሩን መምህራችን ሊቀ ሊቃውንት መምህር ስሙር አላምረው የደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ኃላፊና የመጽሐፍ መምህር ይሆናሉ። እግዚአብሔር አምላክ ለመምህራችን የራቀውን አቅርቦ የረቀቀውን አጉልቶ አንደበታቸውን አከናውኖ ምስጢሩን ገልጦ እንዲያስተምሩን ለእኛም ለምንሰማው ደግሞ በምንሰማው ቃል 30 እና 60 100 ያማረ ፍሬ እንድናፈራ ሰሚ ጆሮ አስተዋይ ልቡናን ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ እግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም፣ የቃል ኪዳን ልጆች፣ አባቶች፣ ካህናት፣ መምህራን፣ ወንጌል ዘማሪያን፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በቅዱስ ቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህ ሳምንት ብዙ ጊዜ የሰማችሁትን ታሪክ ደጋግማችሁ ምናልባት የምትሰሙበት ነው። በእርግጥ ይህ ሳምንት ብቻ አይደለም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘወረደ ብለን የጀመርነው ሳምንት ክርስቶስ አምላካችን ከሰማይ ሰማያት ወረደ ካልን በኋላ ወርዶ ለእኛ የጾመውን ጾምን በማሰብ ቅድስት ብለን ሁለተኛውን ሳምንት አክብረናል። የጾሙን ማለት ነው። ሁለተኛውን ሳምንት ቅድስት ብለናል። ሶስተኛውን ምኩራብ ብለን መድኃኒታችን ኢየሱስ ክርስቶስ በአይሁድ የጸሎት ቤት ገብቶ ቤተ መቅደሱን ወይም የጸሎት ቤቱን ከንግድ እንዲሁም ከሸቀጥ ነፃ እንዳወጣ እነሱንም በተግሳጽ ከቤተ መቅደሱ ከጸሎት ቤቱ እንዳባረራቸው ተምረናል። አራተኛው ሳምንት መጻጉዕ ነው የሚባለው። ስለዚህ ቤተ ክርስቲያኒቱ ይህን አስተምሩ ብላ እስካዘዘች ድረስ ትምህርታችን ብቻ አይደለም፣ ወንጌሉም ማህሌቱም ቅዳሴውም ቢሆን ፈውስን የተመለከተ ጌታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ እያስተማረ በነበረበት ጊዜ የሰራውን ድንቅ ስራ የምናስብበት ሳምንት ስለሆነ ምናልባት ትምህርት ጠፍቶ እንዳይመስላችሁ ለማለት ነው። ሳምንቱ ከቅዳሜ ሰርክ ካለፈው ቅዳሜ ሰርክ ጀምሮ እስከ መጪው ቅዳሜ ሰርክ ድረስ መጻጉዕ ተብሎ ነው የሚታሰበው። ስለዚህ እሱን ለመዘከር በዮሐንስ ወንጌል ምዕራፍ 5 ቁጥር 9 ላይ የተጻፈውን መነሻ እናደርጋለን። የዮሐንስ ወንጌል ምዕራፍ 5 ቁጥር 9 ወዲያውም አልጋውን ተሸክሞ ሄደ የሚል ቃል አለው። ታሪኩን ደጋግሜ ምናልባት ብዙ ጊዜ የሰማችሁትን ድግግሞች እንዳላበዛ አልፎ አልፎ ከዚህ ርዕስ ጋር የሚሄዱ ነጥቦችን ለማንሳት ብቻ ታሪኩን እናነሳዋለን። ምናልባት ግን ለማስታወስ ማቴዎስ ዮሐንስ ምዕራፍ 5 ቁጥር 1 ጀምሮ መድኃኒታችን ኢየሱስ ክርስቶስ በአይሁድ በዓል ላይ ለመገኘት ወደ ኢየሩሳሌም በወጣበት ጊዜ ነው ይሄ ክስተት ይሄ ታምር የተደረገው። ለበዓል ሲሄድ ቤተሳይዳ በምትባል ወይም በአማርኛው የምህረት ቤት የምህረት ቦታ በምትባል የጠበል ስፍራ በዚህ አለፈ። በዚያም እንደምታውቁት ለ38 ዘመናት ያህል ወይም ደግሞ በትርጓሚያችን እንደተጻፈው ከ38 ዘመን ጀምሮ ላልታወቀ ጊዜ ላልታወቀ ዓመት ያህል ለረጅም ጊዜ ማለት ነው ሲሰቃይ የነበረ ሰው አለ። መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ በነበረበት በስጋ በተገለጠበት ወራት ወይም ዓመታት
በሁለት መንገድ ትምህርቱን ሰጥቷል። አንደኛ ተአምራት ይባላል፣ ሁለተኛው ትምህርት ይባላል። ተአምራት በስጋ የታመሙትን መፈወስ ነው። ትምህርት በነፍስ የታመሙትን ማዳን ነው። ስለዚህ በስጋ የታመሙትን በተአምራት በነፍስ የታመሙትን በትምህርት እየፈወሰ ነበር። አገልግሎቱ ሁለት መንገድ ነበረው፣ ትምህርትና ተአምራት። ተአምራት ለቤተ ክርስቲያን ያስፈልጋል። አባቶቻችን ሐዋርያትም ወንጌልን ሲሰብኩ ትምህርት ብቻ አይደለም ተአምራትም ነበራቸው። አለመታደል ሆኖ እኛ ተአምራቱ ጸጋ ሕይወት ይፈልጋል፣ ትምህርቱ ግን ጥራት ብቻ ነው የሚፈልገው፣ እውቀት ስለሆነ ማለት ነው። እውቀቱ ኖረን ጸጋው ጎደለብን እንጂ ቤተክርስቲያን የምትቀጥለው በተአምራቱም በትምህርቱም ነበረ። ታዲያ ትምህርቱ ኖሯት ቤተክርስቲያን ምናልባት ጸጋው በጎደለበት በዚህ ዘመን ሌሎቹ ደግሞ የጸጋ ጭበርባሪዎች መጡባት። ምን ማለት ነው? የፈውስ ማለት ነው። ፈውስ ሁለት አይነት ነው፣ ሰይጣናዊ እግዚአብሔራዊ፣ ምትሃትና እውነተኛ ተብሎ በዚህ መንገድ ሊገለጥ የሚችል ነው። ቤተ ክርስቲያናችን እውነተኛውን ፈውስ ትሰጣለች፣ የነፍስም የስጋም ድህነት፣ የነፍስም የስጋም ጤና ትሰጣለች። ነገር ግን ከመጣችበት ሐዋርያዊ መንገድ አንጻር በእኛ ዘመን ስንለካው ያን ያህል አይደለም፣ በተለይ በአገልጋዮቿ አደ ማለት ነው። ቤተ ክርስቲያን ክርስቶስ አምላኳን መስላ ነው ወንጌልን የምትገልጠው የምታገለግለው። ታምራትም ትምህርትም አላት። በእርግጥ ከሰዎቿ ባይኖርም ያው የጠበሉ ቦታ ዛሬም ድረስ ፈውስ ነው። ዛሬም ድረስ ጸጋው አልጎደለም፣ አልለጠፈም። በታምራቱ በስጋውና በደሙ በመስቀሉ በእምነቱ የሚፈወሰው ህዝብ ብዙ ነው። ስለዚህ አምላካችን እግዚአብሔር ወይም ኢየሱስ ክርስቶስ በእጁ ያደርግ የነበረው ተአምር በመስቀላችን በስጋውና በደሙ በእምነቱ በቅዳሴው በጠበሉ በብዙ አለ። ቤተ ክርስቲያን እንደ ቤተ ክርስቲያን የጎደለባት ነገር የለም። እንደ አገልጋይ ለማለት ፈልጌ ነው። አባቶቻችን ሐዋርያት ግን ዘውት የመጡት የወንጌል አገልግሎት ከክርስቶስ ነው የወረሱትና ትምህርቱም አላቸው ታምራቱም አላቸው። ክርስቶስ አምላካችን ያደረገው እንደዛ ነው እና በዚህ ማቴዎስ በዮሐንስ ወንጌል ምዕራፍ 5 ላይ የምናየው የታምራትም የትምህርትም ጊዜ ነው። በተለይ ታምራቱ ጎልቶ ይታያል። ከ38 ዘመን ጀምሮ እንዳልኳቸው በትርጓሜው ከ38 ዘመን ጀምሮ ቢልም ለ38 ዘመንም ይላል ትርጓሜያችን እና ሁለት አማራጭ አለ። ወይ ከ38 ዘመን ጀምሮ ለረጅም ጊዜ ታሟል፣ ጥቁሩ ጸጉር ነጭ እስኪሆን እስኪሸመግል ድረስ፣ አሊያም ደግሞ ለ38 ዘመን ታሟል ለሄተው እና በዚህ ቦታ ክርስቶስ አምላካችን ተገኘ። ይህንን ሰውም አናገረው መጻጉዕ እንዲህም አለው፣ መዳን ትፈልጋለህን አለው ክርስቶስ አምላካችን። እሱ ደግሞ ውሃው በተነዋወጠ ጊዜ ወደ ውሃው የሚወስደኝ ሰው የለኝም አለ። በቀጥታ መዳን እፈልጋለሁ ወይ አልፈልግም ማለት ሲገባው አምላኩ እግዚአብሔር ሲያናገረው ቀጥተኛ የሆነ መልስ አይደለም የሰጠው። ሲጠቃለል የእሱ ሀሳብ ብሶት ነው፣ ብሶት ስሜት፣ ሰው የለኝም። በእርግጥ ሰዎች ቢኖሩትስ ምን ሊፈይዱለት ይችላሉ? መጻጉዕ 38 ዘመን ከአልጋ ተጣብቆ እንዳይኖር አልጋን ተሸክመ ሂድ ማለት የሚችሉ ሰዎች ኖሩ ይሆን? የሉ። ምናልባት ሰው የለኝም ብሎ የተብሰለሰለበት ስታመም ከሰው ተፈጥሬ ሰው ራቀኝ፣ ከሰው ተወልጄ ሰው አልባ ሆንኩ ብሎ ለአምላኩ ይህንን ሀሜት የተናገረበት ሰውስ ከዙሪያው ሆኖ እንደ እስራኤል ልማድ የወይን ጭማቂ ይዘውት ይዘው ቢጠይቁት አትክልት ፍራፍሬ ይዘው ቢጠይቁት አልጋህን ተሸክመ ሂድ ብለው የሚሉት ሰዎች አይኖሩም። ሰው የለኝም ማለት እንደምን ምናልባት እንግዲህ አንድ ታማሚ እንዲህ አይነት ነገሮችን ቢያስብ ሰውኛ ነው እና ብዙ ላንፈርድበት እንችላለን። ሆኖም ግን ሰው ሆኖ ሊያድነው የመጣውን አምላክ ሰው የለኝም ባለ ጊዜ ሰው ሆኖት ካጠገቡ ቆሞ መዳን ትፈልጋለህን ሲለው መልሱ ይሄ አልነበረም መሆን የነበረበት። እሱ ብሶቱን አስቀደመ። ይሄ ሳምንት መጻጉዕ ተብሎ የተሰየመው ይሄንን ሰው እንድንፈርድበት እንዳልሆነ በደንብ እንድታስተውሉት። ወደፊትም የምናነሳሳቸው አንዳንድ የእሱ ኃጢአት በደሎች አሉት የዚህ ሰው።
እንድንፈርድበት አይደለም። እኛም የመጻጉን ስህተት እንዳንደግም ነው። ቢያንስ ወደ አራት አይነት ስህተቶች አሉ እዚህ ሰው ላይ። እነሱ ስህተቶች እንዳይደገሙ በቤተ ክርስቲያናችን ይሄ ሳምንት ቀደም እንዳልኩት ካለፈው ቅዳሜ ሰርክ ጀምሮ እስከ መጪው ቅዳሜ ሰርክ ድረስ መጻጉዕ ይባላል። ለመፍረድ አይደለም፣ ለትምህርት ነው። ምን እንማርበት ነገር አለ ያላችሁ እንደሆነ አንደኛው ይሄ ነው። አሁን አለው 38 ዘመን ካልጋ ተጣብቆ ኖሮ መዳን ትፈልጋለህ በተባለ ጊዜ አምላኩ እግዚአብሔር ይያናገረው የሚያናገረው ማን እንደሆነ ስለማያውቀው በፈውስ ቦታ ፈውስ ፈልጎ ተገኝቷል እንጂ ፈዋሹ ማን እንደሆነ ስላላወቀ ሰው የለኝም ብሎ ብሶት ይናገራል። ታዲያ ከዚህ ውስጥ እኛ ምን እንማራለን? ያን እንደሆነ እኛ እግዚአብሔር ፊት ስንቆም በቤተ መቅደሱ ለጸሎት ስንቆም በስዕል ፊት ቆመን ጸሎት ስናደርግ ቤታችንም ከሆነ እዚህም በቤተ መቅደሱ ስንቆም ለጸሎት ምን ብለን ነው የምንጸልየው? ስሜታችንን እናስቀድማለን። ዘላለማዊውን ወይስ ጊዜያዊውን፣ ምድራዊውን ወይስ ሰማያዊውን? አንዳንድ ጊዜ ብሶታችንን ይዘን እንመጣና ልንጸል የማይገባውን ልንል የማይገባንን እንላለን። እንዲህ አይነት ችግር እንዳለብን ስላወቀ አምላካችን በኪዳን ኪዳን የሚባል መጽሐፍ አለ። ክርስቶስ አምላካችን ሞቶ ተነስቶ ለደቀ መዛሙርቱ ያስተማረው እዚያ ላይ ምን ይላል? ሀበነ እግዚኦ ዘወትር ጸሎተነ፣ አቤቱ የዕለት ጸሎታችንን ስጠን ነው። እኛ የምናውቀው ማቴዎስ ምዕራፍ 6 ቁጥር 9 ላይ የዕለት ምናችንን ነው? ምን ብላችሁ የምትጸልዩት? የዕለት እንጀራችንን ዛሬ ስጠን ብለን ነው የምንጸልየው። ግን ይሄ ተቀይሮ እዛ ኪዳን ያልኳችሁ የጸሎት ክፍል ላይ ሀበነ እግዚኦ ዘወትር ጸሎተነ፣ የዕለት ጸሎታችንን ስጠን። ምን ማለት መሰላችሁ? እንዴት መጸለይ እንዳለብን አናውቅምና እንዴት ብለን መጸለይ እንዳለብን እንኳን አንተ አስተምረን፣ እንዴት ብለን መለመን፣ እንዴት ብለን በፊት መቆምና እንዴት መናገር እንዳለብን አናውቅምና በአንተ ፊት እንዴት መናገር፣ እንዴት መቆም እንዳለብን አንተ አስተምረን፣ አንተ ምራን ማለት ነው። በማቴዎስ ወንጌል ምዕራፍ 20 ላይ መድኃኒታችን ኢየሱስ ክርስቶስ እሰቀላለሁ ሲል ሰምተው ያልገባቸው ደቀ መዛሙርት ዮሐንስና ያዕቆብ ማለት ነው እናታቸውን ሄደው ዘመድሽ ሊነግስ ነው ቀራኒዮ ላይ፣ ቀራኒዮ ላይ ሲነግስ ስልጣን እንዲሰጠን ሂጂና ንገሪው ብለዋት ሄዳ አንዱ ልጄን በቀኝ አንዱ ልጄን በግራ ቀኝና ግራ ዝማች አድርገ ሹምልኝ ብላ ነበር። ማርያም ባውፍልያ ማቴዎስ ምዕራፍ 20 ላይ የምትለምኑትን አታውቁም ብሏታል ጌታችን ኢየሱስ ክርስቶስ። እና ዮሐንስም በማቴዎስ በራሱ ወንጌል ምዕራፍ 19 ቁጥር 20 ላይ እንደምታውቁት እነኋት ምን ብሎ ድንግል ማርያምን ሰጥቶታል? እነኋት ይችኛው እናቱ ያው እንደነገርኳችሁ ማቴዎስ 20 ላይ ልመና አታውቅም። በቀራንዮ ሊሰቀል እንደሆነ አልገባትም። ሊነግስ መስሏት ቀኝና ግራ አዝማች ሁለቱ ልጆቼ እንደዛ እንዲሆኑ እባክህን ለልጆቼ ስልጣን አከፋፍልልኝ አይነት ልመና መጣች። የምትለምኑትን አታውቁም ተባለች። የምትለምነውን እናት ምን ብላ መናገር፣ እንዴት ብላ መጸለይ፣ እንዴት ብላ ማስታረቅ የምታውቅ እናት እነዋት እናት ተባለ። መለምን ማማለድ የምታውቅ ያቺ ማርያም ባፍሊያ ብዙ አይደለችም። ገና ክርስትናው ላይ አልመሰለችም። ገና መንፈስ ቅዱስ በሴቶችም በወንዶችም ላይ አላረፈምና አላደረባቸውም ነበርና መንፈሳዊ ጉድለት ይታይባቸው ነበረ። የሐዋርያት ሥራ ምዕራፍ 2 ላይ ያለው ታሪክ እስኪፈጸም ድረስ በእሳት አምሳል በነፋስ አምሳል መንፈስ ቅዱስ መጥቶ አዋቂዎች እስኪያደርጋቸው ድረስ እንዴት መጸለይ እንዴት ማመን እንዳለባቸው እንኳን ብዙዎቹ አያውቁም ነበር። ስለዚህ ማርያም ባፍሊያ እንዴት መጸለይ እንዳለባት፣ ማንን እንዴት መጠየቅ እንዳለባት ባለማወቋ መለመን የምታቅ ግን እንዴት መለመን እንዴት መጸለይ እንዳለባት ያልተረዳች ሴት ተብላ ተነቅፋለች። መጽሐፉ እንደዚያ ነው። አምላኩን እግዚአብሔርን ከፊት አግኝቶ አንደኛ ማን እንደሆነ አላወቀው። የእጁን ታምራት የቃሉን ትምህርት የሰሙ ብዙዎቹ ሲከተሉት እያየ ሕሙማንን የሚፈውስ ሙታንን እንኳን የሚያስነሳ አምላክ መሆኑን እየሰማ
ከነቢያት እንዳንዱ መስሎታል ወይም ደግሞ ማን እንደሆነ አልተረዳምና እሱን ሳያውቀው ሰው የለኝም ብሎ ሌላ ስህተት ሰራ። ላይ መጀመሪያው ስህተቱ ይሄ ነው። በአምላኩ ፊት የሚናገረውን አለማወቁ፣ እንዴት መናገር እንዴት ማለት እንዳለበት አለመረዳቱ፣ መጽሐፍ እንዳለውን እንዴት በላይ መጸለይ እንዳለብን አምላካችን እግዚአብሔር ይግለጥልን። ቤተ ክርስቲያኒቱ ታውቃላችሁ፣ የራሷ የጸሎት ይዘት አላት። አሁን የጸሎት መጽሐፍት ተጽፈው መጸለይ ያለብን በመጽሐፍ መሆኑ አንደኛው ጥቅም ይሄ ነው። እኛ ዝም ብለን በእግዚአብሔር ፊት ከቆምን ያው እንበላሻለን፣ ጸሎታችን ትክክል አይደለም። ብዙ ጊዜ ያው ታውቀ የለ በአውደ ምሕረቶቻችን እንዴት ያህል ጸሎታችን ትንሽ ችግር እንዳለበት የምታውቁት እኮ። ለምሳሌ ንግስ ላይ ረጅሙን ሰዓት የሚይዘው ትምህርት አይደለም፣ ዝማሬ አይደለም፣ ስለት ነው። መልካም እኮ ነው ስለት መሆኑ፣ ምንም ችግር የለውም። ግን እንደዚህ ስለሆነ እንደዚህ ስለተሳካልኝ እንደዚህ ሆነ። አንዳንዶቹ እዚህ ደግሞ ለመናገር እንኳን ትንሽ ቅርን ይሉ ናቸው የማያስደስቱ። ለየትኛው ስኬት ነው ሰው ልልበሉልኝ እግዚአብሔር እንዲህ ያድርጉልኛል እንዲህ ብዬ እንደዚህ ብዬ የልቤን ነግሬው ነበር። መልካም እኮ ነው በሙሉ ችግር አልነበረበትም። ችግሩ ምን መሰላችሁ? እነዚህ በሙሉ የስጋ ጉለቶቻችን ሙላት ብቻ መሆናቸው። አምና ይህን ጊዜ ወይም የዛሬ ወር ይህንን ህይወቴ እንዲቀይርልኝ ለንስሐ ለስጋው ለደሙ እንድበቃ ብዬ ጸልጌ ልብ ስጠኝ ብዬ እግዚአብሔር አምላክ አዲስ ልብ ስለሰጠኝ ከዓለም ለይቶ ወደ ጽድቁ ስለመራኝ እንድማር ንስሐ እንድገባ ስጋውን ደሙን እንድቀበል ስለረዳኝ በፍቅር እንድኖር ስለረዳኝ እግዚአብሔርን አመስግኑልኝ ሲባል ሰምተን አናውቅም ነው ወይስ ይሄኛው አይነገር? ለትምህርት ከሆነ ሁሉም መነገር አለበት። እውነት ለመናገር ግን መጀመሪያ በእግዚአብሔር ፊት እንደቆምን የምንናገረው እናውቀዋለን ሁላችንም። ያው ስለሆነ ሰው የለኝም ከሚለው የመጻጉ አይነት አነጋገር የተለየ። እስኪ መዝሙሮቻችንን እዩዋቸው። በጣም የሚወደደው እኮ ጓዳ ለጓዳ የሚሽከረከረው መዝሙር ምን ማለት መሰላችሁ? ቁስላችንን ስጋዊ ቁስሎቻችንን የሚነካኩ እሱ እኮ መሆኑ ችግር የለውም። ደግሜ እላቸዋለሁ፣ ይሄ መሆኑ ችግር አልነበረውም። ኃጢአትም በደልም አይደለም፣ ግን ሃይማኖታዊ ይዘት ያላቸው የስላሴን አንድነት ሶስትነት፣ የኢየሱስ ክርስቶስን የባህሪ አምላክነት፣ የቤተ ክርስቲያንን ቅድስና፣ ሌሎችንም የቤተ ክርስቲያን ምስጢራት የያዙ መዝሙሮች ግን መሰማታቸውን እንጃ። እና እነዚህ ስሜቶቻችንን የሚኮረኩሩ መዝሙሮች ናቸው በጣም ተወዳጅነት ኖሯቸው። እነዚህ በዩቲዩብ በምን በምን በቃ ቫይራል የሚሆኑ መዝሙሮች እነሱ ናቸው። ምንድን ነው ችግሩ? ስብከቶችንም ተመልከቱ። ወይ ፖለቲካ ወይ የሆነ ማህበራዊ ቀውስ ካልተነገረ ምስጢራት ሲነገሩ ጆሮአችን መቼ በደንብ ክፍት ይሆናል? በጣም ብዙ ችግሮች አሉ። ይሄ የተጠራቀመ ልምዳችን ምንን ያሳያል መሰላችሁ? ከስለታችን ከጸሎታችን እልል በሉልኝ እግዚአብሔርን አመስግኑልኝ ከሚለው የስለታችን ፍጻሜ ጋር ተደምሮ ስብከቶቻችን መዝሙሮቻችን ምንም እንኳን ማህበራዊ ህይወታችንን መንካታቸው ማህበራዊ ችግሮቻችንን ማሳየታቸው መልካም ሆኖ ሳለ ዘላለማዊውንና ምስጢራተ ቤተ ክርስቲያንን የያዙ ጉዳዮች ለአውደ ምሕረት ብቁ አለመሆናቸው ማለትም ለእኛ ጆሮ የእኛ ጆሮ እነሱን ለመስማት መስነፉ ትልቅ መንፈሳዊ ዝለት እንዳለ ያሳያል። እና መጻጉዕ ተመልከቱ፣ በእግዚአብሔር ፊት እግዚአብሔር በፊቱ መጥቶለታል። መቆም ለማይችለው መጻጉዕ አምላኩ ከፊቱ ቆሞለታል። መንቀሳቀስ ለማይችለው መጻጉዕ አምላኩ እግዚአብሔር ከፊቱ ቆሞ እያናገረው ነው። የሚናገረው ግን ብሶቱን፣ ስሜቱን፣ የተጠራቀመ ሀዘኑን እንጂ ከመዳን አለመዳን ጋር የሚገናኝ ነገር አልነበረም። እና ሰው የለኝም ካለ በኋላ ሁለተኛው ችግር ምን መሰላችሁ? ቁጥር 12 ላይ ይደርሳል። ቁጥር 12 ዮሐንስ ምዕራፍ 5 ቁጥር 12 ወውእቱሰ እያእመረ ዘአሕየወ፣ እሱ ግን ያዳነውን አላወቀም። እስኪ ምን አብራቸው በሉ። እሱ ግን ያዳነውን ምን አላለም? ዳቤት አላወቀም። ሁለተኛ ችግር፣ መጀመሪያ ሰው የለኝም ብሎ
ሰው ቢኖር የሮማ ጄኔራሎች፣ የአይሁድ የጦር መሪዎች፣ ባለስልጣናት ከዙሪያው እንኳን ኖረው ምንም እንደማይፈይዱለት አያውቅም። አልጋህን ተሸክመህ ሂድ ማለት የማይችሉ ሰዎች መሆናቸውን አልተረዳም። እና ሰው የለኝም ብሎ ስሜት መናገር ምንም ለማይፈይዱለት የሰዎች አለመኖር ምንም ጥቅም እንደሌለው ያልተረዳ ምስኪን ሰው ነው። በመቀጠል ደግሞ ያላለውን የማያውቅና ያላወቀ ሰው፣ ሁለት ችግር። ሶስተኛውና አራተኛው ችግር የት አለ መሰላችሁ? በዮሐንስ ወንጌል ምዕራፍ 18 ላይ ያለ ነው። የዮሐንስ ወንጌል ምዕራፍ 18 ላይ መድኃኒታችን ኢየሱስ ክርስቶስ በሶስት ዋና ዋና ወንጀሎች ተከሷል። በሐሰት ከሶስቱ ክሶች አንዱ ሰንበትን ሽሯል የሚል ነው። ሰንበትን ምን ብሏል? አይሁድ ሲከሱ ምን አሉ? በሰንበት ህመምተኛውን ፈውሶ አልጋውን ያውም ደግሞ የብረት አልጋ አሸክሞ ወደ ቤቱ ልኳል። በሰንበት ከባድ ሸክም መሸከም እንዳይገባ ነቢያት ከልክለውናል። ወይታ ብቁ ጦረ ክቡደ ውስተ ሀዋህዊ ሀለ ኢየሩሳሌም፣ በኢየሩሳሌም ከተማ ከባድ ሸክምን ተሸክማችሁ በሰንበት በር በሰንበት ቀን አትግቡ ብለው ነቢያት የሰሩልንን ህግ ሽሯል። ስለዚህ ከባድ የብረት አልጋ አሸክሞ ይህንን ታማሚ ወደ ቤቱ ልኳል ብለው አይሁድ ከሰሱት። አሁን መክሰሳቸው አይደለም የሚገርመው፣ እነሱ ቆይ እነግራችኋለሁ፣ የራሳቸው ራሱን ችሎ ሌላ ምስጢር አላቸው። የእነሱ ክስ አስገራሚ ክስ ነው። የእነሱ መክሰስ አይደለም የሚገርመው። አዎ በሰንበት አልጋዬን እንድሸከም ያደረገኝ ሰንበትን ሽሮ እኔን ያዳነኝ ይሄ ነው ብሎ ባላወቀው ጌታ ባላወቃት ሰንበት ምስክር ሆኖ የቀረበ ይሄ መጻጉዕ ነው። መጻጉዕ ማለት በነገራችን ላይ ያው ታውቃላችሁ፣ ታማሚው ማለት ነው እንጂ እናት አባቱ ያወጡለት ስም አይደለም። በጣም ብዙ ዘመን እዛ ቤተሳይዳ የምህረት ቦታ የጠበሉ ቦታ ተጣብቆ በመኖሩ ዘመዶቹ ረስተውታል፣ ስሙ ጠፍቷል፣ አይታወቅም ስሙ። ስለዚህ ታማሚው ብሎ ነው የመዘገበው መጻጉዕ። ይሄ ዮሐንስ ወንጌላዊ መጻጉዕን የነገረን ታማሚው ሰው ብሎ ነው። መጻጉዕ ይገርመዋል። እሱ ራሱ አልገባውም፣ ሰው የለኝም ይላል እንጂ ስምም የለው ህሊናም የለው። እና በጌታችን በኢየሱስ ክርስቶስ ላይ ምስክር ሆኖ ቀረበ። አዎ ሰንበትን ሽሮ አልጋዬን እንድሸከም ያደረገኝ ይሄ ነው ብሎ ዮሐንስ ወንጌል ምዕራፍ 18። አራተኛውንና ትልቁን ኃጢአት ሰራ። እንዴት ሰንበትን ትሽራለህ ብሎ መድኃኒታችን ኢየሱስ ክርስቶስን በጥፊ መቶታል። ኢየሱስ ክርስቶስን በጥፊ ሲመታው ያ አዳኙ የመጻጉዕ የሁላችን አምላክ እሱ ምን አለ? ስለምን ትመታኛለህ? ሰው የለኝም ባልክ ጊዜ ሰው ሆኜ ወርጄ ተወልጄ ባዳንኩ ነውን? አልጋን ተሸክመህ እንድትሄድ ስላደረግኩ ነውን? ስለምን ትመታኛለህ? ታዲያ አሁን እነዚህ ሶስቱን ብቻ ብንመለከት ሰው የለኝም ያለ በኢየሱስ ክርስቶስ ላይ የሐሰት ምስክር የሆነ ኢየሱስ ክርስቶስን በጥፌ የመታ ምን ስለሆነ ይመስላችኋል? ቅድም ያለው እስኪ ደግማችሁ በሉት ያልኳችሁ ምዕራፍ 5 ማቴዎስ ዮሐንስ ምዕራፍ 5 ቁጥር 12 ላይ ያለው ቃል ነው። ችግሩ እሱ ነው። እሱ ግን ያዳነውን ምን አላለም። ይሄ ነው ትልቁ። ሶስቱን ኃጢአቶች እንዲሰሩ እንዲፈጸሙ ወይም ደግሞ ሶስቱን ኃጢአቶች እንዲሰራ እንዲፈጽም ያደረገው የመጀመሪያው ትልቁ ኃጢአት ያዳነውን አለማወቁ ነው። ሰው ያዳነውን ካላወቀ፣ እንዴት እንደዳነ ካላወቀ፣ ያዳነው አምላክ እግዚአብሔርነቱን፣ አምላክነቱን፣ ጌትነቱን ጠንቅቆ ያላወቀ እንደሆነ ጽድቅ የመሰለ ኃጢአት መስራቱ አይቀርም። ልዩነት አላቸው። ኃጢአትን መስራት ምናልባት ክርስቲያን ነኝ ብሎ እግዚአብሔርን የሚያውቅ ሰው አዎ ደረቁን ኃጢአት ላይፈጽም ይችላል እግዚአብሔርን ፈርቶ። ግን ሌላ የሚያሳስት ነገር አለ፣ አለማወቅ የሚያመጣው ከአለማወቅ የሚወለድ ሌላ ኃጢአት አለ፣ ጽድቅ የመሰለ ኃጢአት። አሁን መጻጉዕ የሰራው እንደዚያ ነው። ላይ ላዩን ስታዩት ውስጡ ድንቁርና ቢሆንም ከላይ ስታዩት እንዴት በሰንበት ቀን ይፈውሳል ብሎ ራሱን ፈዋሹን እኮ ነው የከሰሰው።
መጻፉ እውነተኛ ሰው ቢሆን ኖሮ አሁን አይደለም በክርስቶስ ላይ ምስክር ሆኖ መቅረብ የነበረበት። ያኔ ክርስቶስ አምላካችን ሊያድነው መዳን ትፈልጋለህ ብሎ በጠየቀው ጊዜ አዎ ፈልግ ነበር፣ ነገር ግን ዛሬ ሰንበት ስለሆነ ሌላ ቀን አድነኝ ማለት ነበረበት። እውነተኛ ሰው ቢሆን ኖሮ እኮ እንደዛ ነው። ግን አስመሳይ ነው፣ ግብዝ ነው፣ አላዋቂ ነው። ስለዚህ ተመከቱ፣ ክርስቶስ አምላካችን ስህተት እንኳን ሰርቶ ቢሆን አልሰራም፣ አይሰራምም እንጂ ተባባሪው ራሱ እኮ ነው፣ ራሱ መጻጉ ነው። ምክንያቱም በሰንበት ለምን አልጋውን ተሸከመ? አይሁድስ አልጋን መሸከሙ ነው የሚደንቃቸው ወይስ 38 ዘመን ከአልጋ እንኳን ወርዶ ራሱን ማስተናገድ የማይችል ሰው አልጋ ተሸክሞ እንደምቦሳ እየዘለለ መሄዱ የትኛው ነበር የሚደንቀው? ሁለቱም ግብዞች ናቸው። ሁለቱም አምላካቸው እግዚአብሔርን አያውቁትም፣ አይሁድም መጻጉ እና መጻጉ። በሌላ አነጋገር ቅድም ነግራችኋለሁ ያልኩት ባለማወቁ ምክንያት የፖለቲካ ሰለባ ሆኗል። ለአይሁድ የፖለቲካ ሰለባ፣ ትልቅ ፖለቲካ። እንደዚህ ውስጥ የሚገርማችሁ ፖለቲካ ስላችሁ እንደዚህ እንደኛ ዘመን ላይሆን ይችላል፣ ሊሆንም ይችላል፣ እንደ ህሊ ናችሁ። አይሁድ ክርስቶስን በሶስት ዋና ዋና ክሶች ከሰውታል ብያቸዋለሁ። አንዱ የነገርኳቸው ምን ነበረ? ምን አድርጓል ነበር ያሉት? አቤት ሰንበትን ምን አድርጓል? ሽሯል። አልጋውን እንዲሸከም በማድረግ የብረት አልጋ በማሸከም ከባድ ሸክም በሰንበት ሰዎችን በማሸከም የነቢያቶቻችንን ሕግ ሽረዋል። እውነት ግን አይሁድ ለሰንበት ተቆርቁረው ነው መጻጉዕ ያልገባው? የፖለቲካ ሰዎች ተጠቅመውበታል ያልኳቸው ይሄ ነው። ምን ማለት መሰላችሁ? አይሁድ ብዙ ሰው እዚህ የጠበሉ ቦታ አካባቢ ብዙ ሰው ታሞ መጥቶ ከተፈወሰ በኋላ አይሁድ የሚያገኙት ጥቅም አላቸው። ፍራሹንም አልጋውንም ጥሎላቸው ነው የሚሄድ፣ ህግ አላቸው። ታሞ የዳነ ሰው አልጋውንና ፍራሹን ይዞ አይሄድ፣ ጥሎት ነው የሚሄድ። ይመስለኛል የመጻጉዕ አልጋ ደግሞ ብረት መሆኑ በዚያ ዘመን የእንጨት አልጋ ራሱ አለመሆኑ በዚያ ዘመን ትንሽ ውድ ሳይሆን አይቀር፣ የተሻለም ሳይሆን አይቀር። ከመታመሙ በፊት ጥሩ ወዝ ያለው ይመስላል። ምክንያቱም የድሃ አልጋ የሚያስቀና አይመስለኝም፣ ይህን ያህል አጀንዳ የሚሆን አይመስለኝም። እና መጀመሪያው ንዴታቸው ቁጣቸው የሚጀምረው እዚህ ጋር ነው። ይሄ ሰው ከዳነ በኋላ እንደ ሌሎቹ ታማሚዎች አልጋውንና የተኛበትን ፍራሽ ጥሎላቸው አልሄደም። ክርስቶስ አምላካችን ፍጹም ጤና እንደሰጠው ፍጹም ፈውስ ፍጹም ድነት እንደሰጠው ለማስረዳት አልጋውን አሸክሞ ነው የላከው። አይሁድ በጣም ተበሳጩ። ይህንን ፍራሽና አልጋ ወይ ሽጠውት ወይ አከራይተውት ገቢ ያገኙበት ነበር። ስለዚህ በቀጥታ እንዴት አልጋውን ይወስድ ያስወስዳል ብለው እንዳይከሱት መግረም መደነቅ ያለባቸው እኮ በፈውሱ እንጂ በመሸከሙ አይደለም፣ በመዳኑ እንጂ በአልጋው አይደለም፣ በፍራሹ አይደለም። እንዴት ለእናንተ ለትልልቅ ሰዎች ፍራሽና አልጋ እንዴት የእናንተ ትልቅ አጀንዳ ይሆናል ተብለው በአዋቂዎች ይተቻል። ስለዚህ ምን አሉት? ሰንበትን ሽሯል። ህዝቡ የሚቀበለውን አጀንዳ መረጡ ማለት ነው። ህዝቡ በቃ የሃይማኖት ጉዳይ ለዘብተኛ አይደለም፣ በነቢያት ህግ በሙሴ ህግ ጉዳይ አይደራደርም አሉና አመጧት። ያችን ሰንበትን ሽሮ የአባቶቻችን ህግ ተቃውሟል። ስለዚህ የአባቶቻችን ህግ እኛ እያለን እንዴት ምን ቢገድ ነው የኛ በእኛ እድሜ በእኛ ዘመን እንዴት ሰንበት ትሻራለች አለው። የሰንበት መሻር አለመሻር ግን ውስጡ አጀንዳቸው አይደለም፣ ልባቸው ያውቋል። እንዴት አልጋና ፍራሽ አሳጣናል? ታዲያ ይህንን ስትመረምሩት ለዘመናችን የቀረበ ሀሳብ አላቸው። እውነት ለመናገር ምን መሰላችሁ? ከላይ ስታዩት የእኛም ሰዎች ሰፊው ህዝብ ነው የሚሉ አገሪቱ የአገር ኢትዮጵያ ሰዎች ኢትዮጵያ ነው የሚሉ እና ሰፊው ህዝብ እያሉ ሰፊው ኪሳቸውና ሰፊው ሆዳቸው ነው ከጀርባ ያለ። አይሁድ የአልጋ ብር የፍራሽ ብር እንጂ ሰንበት ጉዳያቸውም አይደለም። ግን ህዝብን ለመያዝ
ህዝብ የሚወደውን አጀንዳ ያነሳል። ህዝብ የማይደራደርበትን ሐሳብ ያነሳል። እንዴት ሰንበት ትቻላለች? ምን አይነት ዘመን ነው? እንዴት አይነት ጊዜ ነው እያሉ እንዲያውም በሸንጎ መሃል ልብሳቸውን ሁሉ የቀደዱ ነበሩ። ሊቀ ካህኑ እኮ እንዴት ይሆናል ብሎ ልብሱን ቀዷል። የእግዚአብሔር ልጅ ነኝ ባለው ጊዜ አስመሳይነቱ ወደ ነፍሱ ሲመለስ፣ በነገራችን ላይ እነዚህ ሁሉ ከሳሾች መጻጉ ነው እንጂ ያልታደለው። እነዚህ ሁሉ ከሳሾች ማለትም እነ ሐና፣ እነ ቀያፋ፣ እነ ይሁዳን፣ እነ መጻጉን ዋና የነገር ቋቶች ያደረጓቸው የዘንዶውን ጉድጓድ የለኩባቸው አይሁድ እነ ሐና እነ ቀያፋ በኋላ በሐዋርያት ዘመን ንስሐ ገብተዋል። ዋናዎቹ እነ እለእስክንድሮስ በሐዋርያት ስብከት ተምረው ለስጋችን ጥቅም ብለን ክርስቶስን አሳልፈን ሰጥተናል፣ ንጹህ ደም አፍስሰናል ብለው ንስሐ ገብተዋል። ዋና ዋናዎቹ እንደ ይሁዳ ያሉት እንደ መጻጉዕ ያሉት ናቸው። ከድህነቱ ሳይሳተፉ የቀሩት አምልጧቸዋል እነሱ። እና ይሄንን ስታዩት ከእኛ ዘመን ጋር ይገናኛል። ይሄ በራሱ እንደ ሰፊ ብዙ የሚጎዳለ ምንስ ቢሆን ማንም ችግሩ ሲያለፍ አይነካው ማንም ሰው ወይ ከላይ ያለው ማለት ነው። አይሁድ በእርግጥ ለበጎ ነውና ለክፉ ምሳሌ የሚሆን አይደለም። እነዚህን እነ መጻጉዕን እነ ይሁዳ እንደምታውቁት ታንቆ ነው የሞተው። የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 18 ጀምሮ ታንቆ ሞቷል። ተበሳጭቶ ተስፋ ቆርጦ መጻጉዕ ክርስቶስ አምላኩን በጥፊ ከመታ በኋላ እጁ ሲቃጠል ለጊዜው በስጋ ኋላ በነፍስ ሲቃጠል ኖሯል። ትርጓሜያችን እንደሚነግረው እነሱስ በጓሮ በር ሄደው ንስሐ ገብቷል። ልዩነቱ ያና ይሄ ልዩነቱ እነዚህ ለመጥፎ ነገር እነዚያ ለበጎ ነገር የጓሮውን በር ተጠቅመውበታል። አጠቃቀማቸውን የተለያዩ ግቡ ማለት ነው። እና እኛ እንደ መጻጉዕ እንዳንሆን ይሄ ሳምንት በመጻጉዕ መታሰቢያነት የተጠራው የመጻጉዕን ስህተቶች እንዳንደግም ነው። ደግመዋለሁ፣ ሶስቱን ኃጢአቶች የሰራው በዋናነት ሰው የለኝም ብሎ ባለማወቅ የተናገረው፣ ሁለተኛ በኢየሱስ ክርስቶስ ላይ የሐሰት ምስክር የሆነው ሶስተኛ ኢየሱስ ክርስቶስን በጥፊ የመታው በአራተኛውና በዋናው ኃጢአት ነው፣ ያዳነውን ስላላወቀው ሳይገባው። የሰንበት ጌታዋ፣ የሰንበት አምላኳ፣ የሰንበት ፈጣሪዋ፣ የሰንበት ቀዳሿ፣ የሰንበት ክብሯ ማን እንደሆነ አላ አረ እንደውም እንዲህ የሚልም አለ መጻጉዕ አላወቀም እንጂ ሰንበትሰ። እስኪ አብራችሁ በሉ፣ ብዙ ጊዜ ዝም ብላችሁ እየሰማችሁ ነው እና እስኪ አብራችሁ በሉ ሰንበትሰ በሉ። ኢኮነት ዕለተ እስኪ ሰንበትሰ ኢኮነት ዕለተ አላ አነ ውእቱ። ሰንበትስ ወይም ሰንበት ዕለቲቱ አይደለችም። እቺ ፀሐይ ምንድን ነው 24 ሰዓት 12 ሰዓት ቀን 12 ጨለማ እሱ አይደለችም። ሰንበት ማለት እኔ ነኝ ይላል እግዚአብሔር አምላክ። ሰንበት ማለት ብዙ ከቃላት አንፃር ብዙ ፍቺዎች ይኖሩታል፣ ግን ዋናው ትርጓሜው እረፍት ማለት ነው። ሰንበት ማለት እረፍት ማለት ነው። እረፍት ማለት ደግሞ ቀን አይደለም። የማቴዎስ ወንጌል ምዕራፍ 11 ላይ መድኃኒታችን ኢየሱስ ክርስቶስ ምን አለ? እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? እረፍት እግዚአብሔር ነው። ሰንበት ማለት ይሄ 24 ሰዓት አይደለም፣ እኔ ነኝ ይላል። የሐዲስ ኪዳኗ ሰንበት በርግጥ ዕለተ እሁድ ናት። የብሉይ ኪዳኗ ሰንበት ቅዳሜ ናት። ሆኖም ግን ሰንበት በምስጢራት ስለሚገናኝ ሁለቱም ሰንበት ምስጢራቸው አንድ በመሆኑ ሰንበት ማለት ራሱ እግዚአብሔር መሆኑን እንኳን አያውቅም። ስለዚህ የሰንበትን ጌታ ሰንበትን ሻቅ ብሎ ከሶቷል። እንዴት ከሳሽ ሆነ መጻጉዕ? እንዴት ክርስቶስን በጥፊ ሊመታ እሺ አለው ልቡ? እንዴት ታዘዘለት ሊናው? እንዴት የማይሆን ጸሎት ሊጸልይ ቻለ? እንዴት ልመናው የተበላሸ ሆነ? ያላችሁ እንደሆነ ዋናው ነጥብ ይሄ ነው። ያዳነውን በቃ መድኃኒቱን እግዚአብሔርን አያውቀውም። እግዚአብሔርን የማያውቅ ሰው ደግሞ እንዴት መጸለይ እንዳለበት አያውቅም።
እንዴት መኖር እንዴት መናገር እንዳለበት አያውቅም። ለእግዚአብሔር ሲል የቅዱስ ጳውሎስን ስህተት ይደግመዋል። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ እንዳለው ወይም ደግሞ ከዚህ ታሪኩ አስቀድሞ እንደምታውቁት አሳዳጅ ነበረ። እሱ ራሱ እንደሚናገረው እኔ ለእግዚአብሔር የቀናሁ እየመሰለኝ አብያተ ክርስቲያናትን ሳሳድድ ነበር ይላል። ሰው ካላወቀ እግዚአብሔርን አስደስታለሁ ብሎ ኃጢአት ይሰራል። መጻጉዕ ያዳነውን ባለማወቁ፣ የምህረት ጌታ የፈውስ ጌታ እንዲሁም የሰንበት ፈጣሪዋ ማን እንደሆነ ባለማወቁ ከባድ ከባድ ኃጢአቶችን ሰራ። አለማወቅ ሁልጊዜ ቅድም ያልኳችሁ ጽድቅ የመሰለ ኃጢአት ያሰራል። በረከት የመሰለ መርገም ያመጣል። ፍቅር የመሰለ ጥላቻ ያመጣል። ሃይማኖት የመሰለ ክህደት ያመጣል። ደክማችሁ ንገሩኝ፣ አለማወቅ ጽድቅ የመሰለ ምን ያመጣል አልኳችሁ? ረሳችሁት እንዴ? ጽድቅ የመሰለ ምን አለ? ምንድን ነው ጽድቅ የመሰለ? አልገባችሁም መሰለኝ። ግድ የለም እነግራችኋለሁ። እስኪ አብራችሁ ጽድቅ የመሰለ ኃጢአት በሉ እስኪ። በረከት የመሰለ መርገም። እስኪ ምንድን ነው ጽድቅ የመሰለ ኃጢአት ያላችሁ እንደሆነ ከመጽሐፉ ከራሱ ተማሩት። ለጊዜው የሰንበትን ክብር አውቃለሁ በሚል ሰበብ ነው የተሳሳተው። የሰንበት ክብር ጎድሏል ብሎ ነው ክርስቶስ አምላኩ ላይ የሐሰት ምስክር ነው ክርስቶስ አምላኩን በጥፊ የመታው። አለማወቁ ነው። ግን ሌላ ግልጽ የሆነ በጣም ግልጽ የሆነ ታሪክ ልንገራቸው አሳጥሬ፣ ምናልባት ይህ ዝናብ እኛን ትምህርቱን ከማሳጠሩ በፊት እኔ ቀድሜ ላሳጠር። በሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ጀምሮ ሰፋ ያለ ታሪክ አለ። ቤታቸው አንብቡት። ኦዛ የተባለ አንድ ጎልማሳ አለ። ኦዛ ይባላል። ማን አልኳችሁ? እንግዲህ ልብ በሉ፣ ጽድቅ የመሰለ ኃጢአት ምን እንደሚመስል እንድታውቁት ነው። በረከት የመሰለ መርገም ምን እንደሚመስል እንድትረዱት ነው። ኃጢአት ዝም ብሎ ኃጢአት አይደለም። ጽድቅ የሚመስል ኃጢአት አለ። ምን የሚመስል ኃጢአት አልኳችሁ? ይህንን በደንብ ይነግራቸዋል የኦዛ ታሪክ። ኦዛ ጎልማሳ ነው። በእሱ የጎልማሳነት ታሪክ እስራኤል ታቦታቸው ተማርካ ወደ ፍልስጤም ሄዳ ነበር። ከፍልስጤም ምድር ስትመለስ በሰረገላ ሆና ነበር የመጣቸው። ድንገት ወደ እስራኤል ከተማ ስትቃረብ ሰረገላውን የሚጎትቱት ኮርማዎቹ ዘለሉ። አንድም ሽማግሌ ካህን ወደ ታቦተ ጽዮን ከታቦተ ጽዮን ጋር ሮጦ ወይም ከኮርማዎቹ ጋር ሮጦ ታቦተ ጽዮንን እንዳትወድቅ ማድረግ አልቻለም። ስለዚህ አንድ ጎልማሳ እንዴት የጌታ የታቦት አቧራ ላይ ትወድቃለች? እንዴት የቃል ኪዳኑ ታቦት መሬት ላይ ትወድቃለች? አለና ኦዛ የተባለ ጎልማሳ እየሮጠ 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 ሄዶ ታቦተ ጽዮንን እንዳትወድቅ በእጁ ይዞ ከውድቀት ታደጋት። በምኑ ይዞ አልኳቸው? ልክ እንደዚህ እኔ አሁን መጽሐፍ ቅዱሱ እንደሚለው እንደዚህ ተጭኖ ታቦተ ጽዮን እንዳትወድቅ ለማድረግ ሞከረ። ይገርማል። ከታቦተ ጽዮን ክብር የተነሳ ለታቦተ ጽዮን ፍቅር ኖሮት፣ ተመልከቱ፣ የሚዘሉ ሰረገላውን የሚጎትቱት ኮርማዎች ወይም በሬዎቹ ሲዘሉ በጣም ፍጥነት አላቸው። ሲሮጡ በቃ ሳምባው በአፉ እስክትወጣ ድረስ እየሮጠ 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 ሄዶ ታቦተ ጽዮንን እንዳትወድቅ ለማድረግ ነው ጥረት ያደረገው። እስኪ አሁን ሁላችሁም መስክሩ፣ ኦዛ የሰራው ኃጢአት ነው ወይስ ጽድቅ ነው? እስኪ መጀመሪያ ወንዶች ልገሩ፣ ጽድቅ ነው ወይስ ኃጢአት ነው? አቤት! እሺ እህቶች፣ ሴቶች እስኪ ልገሩ፣ ኦዛ ጽድቅ ነው ኃጢአት የሰራው? አቤት! ኃጢአት ነው? ኃጢአት ነው። እሺ አሁን መሮጡ ተመልከቱ፣ ከዘለሉ ከበረዩ ወይም ደግሞ ከተደናበሩ በሬዎች ጋር ሮጦ ታቦተ ጽዮንን እንዳትወድቅ ለማድረግ ደክሞ ላቡን ጠብ አድርጎ እንቅፋት እየመታው እሾህ እየወጋው ረጅም ርቀት ደክሞ ታቦተ ጽዮን እንዳትወድቅ እጁን ታቦተ ጽዮን ላይ ጭኖ እንዳትወድቅ ማድረጉ፣ እስኪ አንድ ላይ ንገሩኝ እንደገና፣ ጽድቅ ወይስ ኃጢአት? ጽድቅ ነው። በቤተ ክርስቲያን ላይ መጻጉዕ እንዳንሆን ነው። ይሄ ሳምንት በዚህ
ጉድለት ባለበት ሰው የተሰየመው ያለው ለዚህ ነው። ይገርማችሁ መጽሐፍ ቅዱስ እንዳልኳችሁ ቤታችሁ ብታነቡ ብዙ አስገራሚ ነገሮችን ታነባላችሁ። እንዲህ የሚል ቃል አለ፣ የእግዚአብሔርን መልአክ የኦዛን እጆች በዚያ ቆረጠ፣ ኦዛም በዚያው ተቀስፎ ሞተ፣ ቦታውም እስከ ዛሬ ድረስ የኦዛ ስብራት ተባለ ይላል። አሁን ኦዛ የአምላኩን ማደሪያ ታቦት መውደዱ ለታቦተ ጽዮን ብሎ ለታቦተ ጽዮን ክብርና ፍቅር ብሎ ላቡን ጠብ አድርጎ መሮጡ፣ ይህ እኮ ዋጋ ነበር ሊሆን የሚገባው። እንደ ሰው ሲታሰብ፣ እንደኛ ሲታሰብ፣ ከእውቀት ርቀን ከስርዓት ርቀን ስናስበው እውነቱ ይሄ ነበረ። በረከት ነበር ሊሆን የሚገባው። ግን ለምንድነው ተቀስፎ የሞተው? ለምንድነው እጁ የተቆረጠው? ኦዛ ምንም እንኳን ለሃይማኖቱ ፍቅር ቢኖረው፣ ምንም እንኳን ለታቦተ ጽዮን ፍቅር ቢኖረው እውቀት የለውም። ምን የለውም አልኳችሁ? መጽሐፍ ውስጥ ትልቁ ኃጢአቱ ምን ሆነበትና? እሱ ግን ያዳነውን ምን አላለም? አቤት አለማወቁ አይደል? እንደ ይህንን ሁሉ ወንጀል ያመጣበት የዚህ ሁሉ ኃጢአት ተሸካሚ ያደረገው። ታዲያ ኦዛም በተመሳሳይ መልኩ ከላይ ስታዩት ታቦተ ጽዮንን አክብሮ ነው፣ ታቦተ ጽዮንን ወዶ ነው፣ ለአምላኩ ለእግዚአብሔር ቀንቶ ነው፣ ለእግዚአብሔር ክብር አስቦ ነው በቃል ኪዳኑ ታቦት። ግን ምን ይሆናል? ይህንን በጎ ስራ የሰራው፣ ይህንን ድካም የደከመው፣ ይህንን ሃይማኖታዊ ግዳጅ የተወጣው በተሳሳተ መንገድ ነው። ፍቅር እንጂ እውቀት የለውም ህሊና ውስጥ። ምን እንጂ ምን የለውም አልኳት? ክርስቲያኖች በህይወት ዘመናችን ለቤተ ክርስቲያናችን ለሃይማኖታችን ባዶ ፍቅር ብቻ ካለን የጊዜ ጉዳይ ነው። ወይ እንደ መጻጉዕ እንሆናለን፣ ወይ እንደ ኦዛ ጥብቅ የመሰለ ኃጢአት እንሰራለን። የኦዛ ኃጢአቱ ምንድን ነው ያላችሁ እንደሆነ በጥያቄ ልመልስላችሁ፣ በጥያቄ ልመልስላችሁ። የኦዛ ኃጢአት ምን እንደሆነ ጽላትን ዲያቆን መንካት ይችላል ይመስላችኋል ወይስ አይችልም? ጽላትን ዲያቆን መንካት ይችላል? መሸከም አይደለም መንካት ነው ያልኩት። መንካት ይችላል አይችልም? አይችልም። እንኳን ጽላቱን ይገርማችኋል፣ ጽላቱ የሚቀመጥበትን መንበሩን ራሱ መንካት አይችልም። ለምን? ጽላቱ ስላለበት። ጽላት ከሌለበት ሊነካው ይችላል። ጽላት ካለ ግን እንኳን ጽላቱን፣ ጽላቱ የተቀመጠበትን መንበር እንኳን መንካት አይችልም። ታዲያ ይህ ጥያቄ አሁን የምንላችሁ በአዲስ ኪዳን በነገራችን ላይ እስኪ አንዳንድ ምዕመናን ቤታችሁ የሆነ ቅዱስ ቅባት የሚሰጡ ሰዎች አሉ መሰለኝ። እስኪ እግረ መንገዱን ልጠይቃችሁ። የፈውስ ቅባት ቤታችሁ አለ አይደል? አለ? የፈውስ ቅባት ቤታችሁ አለ? እሺ። ወይስ ሜሮን አላችሁ ቤታችሁ? ሜሮን ያለው ሜሮን ነው ያለሽ ቤትሽ? የሚገርም ነው። እኔ ዝም ብዬ እንዲሁ ለጠቅላላ እውቀት ነበረ ይኖራል ብዬ እውነት አልገመትኩም። ቀንዲል እንዳይሆን ተሳስተው እንዳይሆን ሜሮን ነው ቀንዲል ነው። እሺ፣ እሱም ቢሆን ሌላ ጊዜ የህዝቡ ትምህርት ይወስዳል። እስኪ ደረጃቸው ስለሚለያይ እስኪ ይሁን። የሚገርመው ይሄ አለማወቅ የሚያመጣው ምዕመኑን እንደ ምዕመን ብቻ አይደለም። ያው እኛም ውስጥ ብዙ ችግሮች አሉ። ለምሳሌ ቅዱስ ቅባት ሜሮኑን እንኳን ምዕመን ሊነካው ዲያቆን ራሱ ሜሮኑን ቅዱሱን ቅባት መንካት አይችልም። አሁን ምዕመናንን ይህንን ቅዱስ ቅባት ይሰጡ እያሉ የሚሰጡ ሰዎች እንዳሉ ይሰማል። ግን ፈጽሞ የተወገዘ ነው። ካህናት ናቸው የሚነኩት እና ከካህን በላይ ያሉ ቆሞሳት፣ ኤጲስቆጶሳት፣ ጳጳሳት ናቸው የሚነኩት። ከዚያ ውጭ አይቻልም። አንዳንድ ጊዜ ይህን ነገር እንሰማለን እና እንኳን ምዕመን ዲያቆን ራሱ ሜሮን መንካት እንደማይችል ነው ቤተክርስቲያን የምታስተምረው። ዲያቆኑ ራሱ መንካት አይችል። አሁን ግን መሸጥ ተጀምሯል መሰል። ይህን ለሚያደርጉት እግዚአብሔር ልብ ይስጣቸው። በነገራችን ላይ እግረ መንገዱን እንዲያውም አንድ እውቀት ልንገራችሁ። ያው የመጻጉዕ ችግር አለማወቅ ነው ብያቸው አይደለ? አሁንም ጊዜና ቦታ ዘመን ነው እንጂ የለየን። አለማወቅ የሚያመጣብን በጣም ብዙ መዘዝ አለ።
የመንፈስ ቅዱስ ጸጋዎች በምንም ተአምር በብር ይሸጡ ዘንድ አይችሉም። በምንም ተአምር እውነት ለመናገር እናንተ በይውና ገዝታችሁ ሊሆን ይችላል። እንደ እግዚአብሔር ሕግና ስርዓት ከሆነ ግን ከአንድ ፋርማሲ በምን የሚለየው የቤተ ክርስቲያን ንዋየ ቅድሳት በነፃ መሆኑ አይደለም እንዴ? እስኪ ሌላ ጥያቄ ጠይቃችሁ፣ በጣም ቀላል ቆይ፣ የኦዛላ ቆዩ፣ ማጠቃለያ ይሆነኛል። እናንተ ከዚህ ከቅዱሱ ቅባት ጋር መሸጡን ትዝ ስላለኝ መሸጡን አስታውሼ ነው ይህን የምነግራችሁ። እየሰማችሁ ምናልባት የነፋሱን ጆሯችሁ ላይ ሳይደርስ እንዳይወስደው ፈርቼ ነው። ቅዱሱ ቅባት መሸጡን ሳስብ እናንተ መረዳትና ማወቅ ያለባችሁ አንድ ነገር ትዝ አለኝ። እሱ ምንድን ነው? በክርስትና ጊዜ ክርስትና ስታስነሱ ብር ትከፍላላችሁ አይደል? ይከፈላል አይደል? አዎ ይከፈላል። ጸሎተ ፍታት የሞተ ሰው መታሰቢያ እንዲደረግላችሁ ብር ይከፈላል አይደል? እናንተም በህይወት እያላችሁ በቅዳሴ ጊዜ በኪዳን ጊዜ ስም ይነሳብላችሁ ጥቂት ብር ከፍላችሁ ስማችሁ በጸሎተ ቅዳሴ ይነሳል። ታውቃላችሁ አይደል? እስከ ሁሉ ሲደረግ አሳት በጉራት ስትሰጡ ስሜ በጸሎተ ቅዳሴ ይነሳልኝ ብላችሁ ስትከፍሉ ለክርስትና ለጸሎተ ፍታት ብር ስትከፍሉ፣ በጣም ቀላል ጥያቄ ጠይቃችሁት፣ እምትከፍሉ ለአገልግሎቱ ነው ወይስ ለአገልጋዩ ይመስላችኋል? ግድ የለም ተሳስታችሁ ቢሆን የሚገቡ ለአገልጋይ ነው ወይስ ለአገልግሎቱ? አቤት ለ እኔ ጋር ሳይደርስ ነው እና ጮክ ብላችሁ ንገሩ። ለአገልግሎቱ ነው የሚከፈለው? አዎ አላችሁ። ጥሩ፣ የእናንተን መልስ እኔ በጥያቄ ልመልስ። ሰው በሰማንያ ቀን እና በአርባ ቀን ለመጠመቅ የሚከፍለውን አላውቅም፣ 100 ብር፣ 200 ብር፣ 500 ብር የሚሆን ሰው በሰማንያ እና በአርባ ቀን ክርስትና የሚነሳው የማን ልጅ ለመሆን ነው? የእግዚአብሔር ልጅ ለመሆን 500 ብር ዋጋው ይሆናል? ጸሎተ ፍታት ስማችን በጸሎተ ቅዳሴ ይነሳ ብላችሁ ኃጢአታችሁ ተሰርዮ እግዚአብሔር የመንግስት ወራሾች ለመሆን ገነት መንግስተ ሰማያት ለመግባት የሚከፈለውን ክፍያ ከፍላችሁ 300-400 ብር ከፍላችሁ ስማችሁ በጸሎት እንዲነሳ የሞቱ ሰዎች በጸሎተ ቅዳሴ በፍታት እንዲታሰቡ ስታደርጉ ለከፈላችሁ 300-400 ብር ሰዎቹ ከሲኦል ወደ ገነት ከገሃነመ እሳት ወደ መንግስተ ሰማያት ማሸጋገሪያ ነው፣ እግዚአብሔር ይቅር እንዲል ማድረጊያ ነው። መንግስተ ሰማያት ገብቶ ለመኖር 500 ብር ለመንግስተ ሰማያት ዋጋዋ ነው? 500 ብር 3x4 ለሆነች ቤት እንኳን ኪራይ ሆነ? አይደለም ለወር መኖሪያ ለአንድ ቀን ለአንድ ሌሊት ማደረ 500 ብር እኮ ዋጋ አይደለም፣ ያውም እዚህ ምድር ላይ። ታዲያ ክርስቲያኖች እናንተ የምትከፍሉት ብር ለአገልግሎት አይደለም። ልጅነትን ዋጋ ሆኖ ለእናንተ የእግዚአብሔር ልጆች መሆኛ ምንም አይነት ብር የለም። ይህንን አውቁት። ነፍሳት ኃጢአታቸው ይቅር ተብሎ እኛም በሕይወተ ሥጋ እያለን በጸሎተ ቅዳሴ ስማችን ተጠርቶ እግዚአብሔር ይቅር እንዲለን ብር የከፈልነው ለአገልግሎቱ ለይቅርታው አይደለም። ይቅር እንዲለን ለሚቀድሰው ቀዳሽ፣ ለምንጸለየው ጸሎተኛ፣ ለአገልጋይ ነው እንጂ ለአገልግሎቱ ብር አይከፈል። አገልግሎቱ መንግስተ ሰማያት ለመግባት 300 ብር ዋጋው አይደለም፣ አያዋጣ። ምንስ የሚያዋጣ ብር ደግሞ አለ አለን? ለዚያ እኮ ነው መድኃኒታችን አምላካችን ኢየሱስ ክርስቶስ በስሜ ብሎ ወይም ደግሞ ጻድቁን በጻድቅ ስም ነቢዩን በነቢይ ስም የተቀበለ የጻድቁን ዋጋ ያገኛል እያለ ቀዝቃዛ ውሃ እንድንሰጥ ያደረገው ለመጽደቅ መንግስተ ሰማያትን ለማውረስ የእግዚአብሔርን መንግስት ለማውረስ ዋጋ የሚሆን ምንም አይነት ሀብትና ስጦታ ስለሌለ። ታዲያ ለአገልግሎቱ አይደለም የምትከፍሉት፣ ይግባችሁ። ለማን ነው የምትከፍሉት? አቤት አገልጋዩ የሚራብ የሚጠማ ስለሆነ፣ አገልጋዩ ከተራበ፣ አገልጋዩ ከተጠማ፣ አገልጋዩ ካላገለገለ አገልግሎቱን ስለማታገኙ ነው እንጂ አገልግሎቱማ ምንም አይነት ብር ተመን የለውም። ምንም አይነት የእግዚአብሔር ልጅ ለመሆን 100 ብሮች፣ 1000 ብሮች፣ ቢሊየን፣ ትሪሊየን፣ ኳትሪሊየን ምንም አይነት ገንዘብ እዚህ ምድር ላይ የእግዚአብሔር ልጅነትና ስርየተ ኃጢአት ዋጋ ሆኖ እኩል ሊሆን አይችልም ከምናገኘው ጸጋ ጋር። ለዚህ አይደል እንደ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8
ቁጥር 25 ጀምሮ እንደ የሚለው ይሰጠን ካለው ክብር ጋራ ሲመዛዘን ይህ ያሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ይገርማል። ቅዱስ ጳውሎስ በሕይወተ ሥጋ ያለ የደረሰበትን መከራ ታስታውሱ ይሆናል። ያሁሉ መከራ ደርሶበት የሚለው ምንድነው? ይሰጠኝ ዘንድ ካለው ክብር ጋራ ሲመዛዘን ይህ ያሁኑ ዘመን ስቃይ ምንም አይደለም ማለት። እንኳን ገንዘቡን ሕይወቱን እንኳን ሰጥቶ ለመንግስተ ሰማያት ዋጋ የሚሆን ስጦታ የለኝም ነው የሚለው ቅዱስ ጳውሎስ። ስለዚህ ለመንግስተ ሰማያት ዋጋ የሚሆን፣ ለስራይተ ኃጢአት ዋጋ የሚሆን፣ ለልጅነት የእግዚአብሔር ልጆች ለመሆን ዋጋ የሚሆን ምንም አይነት ብር የለም። የምትከፍሉት ለአገልጋይ እንጂ ለማን አይደለም አልኳችሁ። ስለዚህ አሁን ታዲያ ቅባ ቅዱሱን ስትገዙ ራሱን እኮ መገልገያውን ነው የገዛችሁት። ደግሞ ይሄ የሚገርም እኮ ነው። አይሆንም፣ በቤተክርስቲያን ስርዓት አይሆንም። ያንዳንዶቻችሁ እንግዲህ ባለማወቅ እንግዲህ እንዴ ልትሉ ትችላላችሁ። በቃ በሩ አይቻልም። ለምሳሌ አንድ ሰው እሺ፣ ምናልባት ይሁን ሽያጩ ቀርቶ ይሄንን ስላደረክልኝ እግዜር ይስጥልኝ ለማለት ከሆነ ማድረግ ይቻላል። ስልጣን ባለው ቤተክርስቲያን ፈቃድ ባለው ራሱ ለነገሩ ቤተክርስቲያኒቱ ምን ማኔጅመንት ላይ ገና ነው ታውቃላችሁ። ዘቢብ መሸጥ ያለበት በእኛው ቤተክርስቲያን ሱቆች ነው። ሌሎች ማያተ ቅዱሳት ዛሬ ታውቃላቸው። የመርካቶ ነጋዴ ሁሉንም ይሸጠዋል። ሁሉንም ሙስሊሙም ጴንጤው ምኑ ትርፍ ካገኘበት ማንም ይሸጣል። እነዚህ ነዋያተ ቅዱሳት አሁን እናንተ ለፈውስ የምትገዟቸውን ነገሮች ለነጋዴ ሰዎች ተላልፈው ተሰጡ እንጂ ቤተክርስቲያኒቱ ነበረ። ታዲያ ቅባ ቅዱሱን ስለሰጠቻችሁ አይደለ ብር የምትከፍሉት፣ አገልግሎቱ እንዲቀላጠፍ ለአገልጋዩ ብላችሁ ነው። አሁን ግን ሽያጭ ነው። ይሄ ደግሞ ሲሞንነት ነው። ሲሞን ማናልኳችሁ የመንፈስ ቅዱስን ጸጋ በገንዘብ ሊገዛ የፈለገ እግዚአብሔር የቀሰፈው ጠንቋይ ነው። ይህንን ዘመን እግዚአብሔር እንደዚህ አይነት ሰዎችን እግዚአብሔር ልብ ይስጣቸው። እንዲቀስፋቸው አንጸልይም፣ አንመኝም፣ ልብ ይስጣቸው። ታዲያ መጻጉነት አለማወቅ ነው። በዚህ ቤተ ክርስቲያን ላይ አለማወቅ ብዙ ኃጢአት እንድንሰራ፣ ጽድቅ የመሰለ ኃጢአት እንድንሰራ ያደርገናል። ልክ እንደዚህ ሻጩም ገዥውም ኃጢአተኞች ይሆናሉ። በእርግጥ ገዥው ካህኑ ያላወቁት እኔ ምን አገባኝ ሊል ይችላል። ምን አገባኝ ብሎ አዳምን ታስታውሰናላችሁ። እኔ ጸበለሱን አልቆረጥ እሷ ቆርጣ ላሞረሰችኝ እኔ ምን አገባኝ ቢል ዳን እንዴ ከቅጣት ተሳታፊ ነን እኛም እና እንጠየቅበታለን። አምላካችን እግዚአብሔር እንደ መጻጉ በእውቀት ጉድለት ጽድቅ የመሰለ ኃጢአት እንዳንሰራ፣ እንደ ኦዛም ድካማችን ያለ እውቀት ሩጫችን ያለ እውቀት ሆኖብን በረከት እናገኛለን ብለን ባሰብነው መንፈሳዊ ስራ መርገም እንዳይሆንብን መንፈሳዊ ስራ ስንሰራ፣ በቤተ ክርስቲያኑ ስንወጣ ስንገባ፣ አንድ ምዕመን ሊያውቅ የሚገባውን ያህል እያወቅን በማወቅ እንድንመላለስ እግዚአብሔር ይርዳል። እንግዲህ መጻጉዕ አልጋውን ተሸክሞ ሄደ። እኛም እንግዲህ በቤተ ሳይዳ ነው ያለነው በቤተ ሳይዳ ነው። በአማርኛው ነግሬያቸዋለሁ። ቤተ ሳይዳ ማለት የምህረት ምን ማለት ነው ያልኳቸው። አቤት በነገራችን ላይ እዚህ የካቲት 12 በታሪክ ወይ በአካል የምታውቁ ሰዎች ትኖራላችሁ ይመስለኝ፣ ቤተ ሳይዳ ይባል ነበር አይደለም? ከጊዜ ወደ ጊዜ ያው ፖለቲከኞች ብዙ ጊዜ ቀያየዋል፣ ብዙ ቦታ ብዙ ስምና፣ አሁን የሀገሪቱ ስም ብቻ የቀራቸው ወደፊት ምን እንደሚሏት እንግዲህ አናውቅም። ለማንኛውም ግን ቤተ ሳይዳ የሃይማኖት ሆነ ብለው እኮ ነው። እና እንግዲህ እነ መስቀል አደባባይ፣ እነ ልደታ፣ እነ ቂርቆስ ሁሉ ምናልባት ነገ ምንም ይባሉ አላውቅም። እኛ ልደታ በዓታ ምን አገባን የሚሉ ሰዎች እየመጡ ነው። ለማንኛውም የምህረት ቤት የተባለችው ቅድስት ቤተ ክርስቲያን ናት። ቤተ ሳይዳ ትባላለች። በቤተ ሳይዳ ደግሞ ሁላችንም ተኝተናል። የነፍስም የስጋም ጉድለት ያለብን ሰዎች ነው። አልጋውን ተሸክሞ ሄደ፣ ያ ያዳነውን የማያውቅ። እኛ ደግሞ ያዳነንን አውቀን ያዳነንን ወደን የዳንባት ድህነት የምናገኝባትን ቤተ ክርስቲያን ወደናት ብቻ ሳይሆን አውቀናት ከተመላለስን አልጋ ተሸክመን አይደለም፣ ፈውስ ተሸክመን፣ ሰላም ተሸክመን፣ ረድኤት በረከት ተሸክመን እንሄዳለን። ባዷችንን መተን ባዷችንን አንመለስም። ብቻ የሚሰጠን በረከት የሚያሸክመን ጸጋ አለ። ትከሻችን ያንን ጸጋ ለመሸከም ከቻለ እግዚአብሔር ለመስጠት አይነፍግም። ስለዚህ እንደ መጻጉዕ አይደለ፣ እንደ ኦዛም አይደለ፣
እንደ በርጤሜዎስ ያዳነን እንድናውቀው አምላካችን እግዚአብሔር ይርዳል። እንደ ማን መልኳችሁ? አቤት አንብቡት። የቅዱስ ማርቆስ ወንጌል ምዕራፍ 10 ቁጥር 46 የቅዱስ ማርቆስ ወንጌል ምዕራፍ 10 ቁጥር 46 ከመጨረሻው ተመልከቱት። እንደውም በንጽጽር ሁለቱን ጨርሼ ነበር ትዝ አለኝ። ለካ እቀጥላለሁ እንደገና አላችሁ አይደል? ሄዳችሁ መቼም ምን ላይ ታርፋላችሁ? ስራ ያላችሁ ሰዎች ሂዱ። በጣም እንግዲህ ግን ቴሌቪዥን ነው የምትከፍቱት፣ ቴሌቪዥኑ ደግሞ ሰቀቀን። ስለዚህ እዚሁ የእግዚአብሔርን ቃል መስማቱ የበለጠ በረከት አለው ልላቸው። በርጤሜዎስ ረጅም አላረገው። በርጤሜዎስ አይነ ስውር ለማኝ ነው። ምን አይነት ለማኝ አልኳችሁ? የዳዊት ልጅ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በስጋም በነፍስም የታመሙትን ቅድም እንዳልኳችሁ በስጋ የታመሙትን በምን ይፈውሳል አልኳችሁ? ምነው ረሳችሁ? ነፋስ ወሰደው ነገሩኛ። እኔማ በዚህ በእናንተ ብቻ አላልፋችሁ። በስጋ የታመሙትን በምን ይፈውሳል? በተአምራት። በነፍስ የታመሙትንስ? በትምህርት። ይህንን እንደ ያውቃል በርጤሜዎስ። እና አንድ ቀን ማን ወሰደ እያለ የሚወስደው ስለሌለው መንገድ ጋር ቆሞ ይኖር ነበር እየለመነ። አንድ ቀን ራሱ መድኃኒታችን ኢየሱስ ክርስቶስ ልክ ወደ መጻጉዕ እንደሄደ ሁሉ ወደ በርጤሜዎስ ሄደ። ከሩቅ ብዙ ሕዝብ እንደሚከተለው ሲሰማ ብዙ ሕዝብ ጫጫታ ብዙ ሕዝብ ጫጫታ ወሬ ግርግር ሰምቶ ማን ነው ብሎ ሲጠይቅ የናዝሬቱ ኢየሱስ ነው አሉት። ልመናውን አቆመና ተሳሃለኒ ወልደ ዳዊት የዳዊት ልጅ ሆይ ማረኝ እያለችው። የማን ልጅ ነው? አንድ አይነ ስውር። እስኪ ያስቡት። ይሄ ደግሞ የሚገርም ነው። መጻጉዕን አስባችሁ በርጤሜዎስን አስቡት። አይኔን አብራልኝ ነው የሚገድለው ወይስ ማረኝ የሚለው? አሁን እዚህ እኛ መካከል ቢገለጥህ እንደው የስኳሩን ነገር እንዴት አረግን? ግፊታችንን ስንት ጉድ ይሰማል። ያው ያውቃል እንጂ ይሄን ማለት እንዲህ ሁሉ ሊለን ይችል ነበር፣ ግን ያውቃል። የማንለው ነገር ተመልከቱ። የራሱ የጓዳውን ችግር ትቶ መንገድ ላይ ያቆመውን ጊዜያዊ የአይን ብርሃኑን ማጣቱን ትቶ ዘላለማዊ ብርሃን ላይ ለመን አስቀድሞ አልተማረን? ምን አለ? የዳዊት ልጆች ማረኝ አለ። የሚገርም ሰው እኮ መጻጉዕ። እንዴት መጠየቅ እንዴት መለመን ማያቅ። ምን ትፈልጋለህ በተባ ምን እንዳደርግልህ ትወዳለህ ብሎ መዳን ትፈልጋለህ ሲባል ሰው የለኝም ብሎ የማይመለከተው ቀባጣ። ይሄስ ገና በሩቅ የሚሰማውን አምላክ ከሩቅ ሰምቶ የዳዊት ልጆች ማረኝ እያለችው ብዙዎች ዝም እንዲል ገሰጹት፣ እምቢ አለ። በኋላ መድኃኒታችን ኢየሱስ ክርስቶስ ከሩቅ አየውና ሄዳችሁ ጥሩት አለ። አመጡለት። ምን እንዳደርግልህ ትፈልጋለህ? አሁን ሁለተኛውን ጥያቄ አቀረበ። መጀመሪያ የዳዊት ልጅ ምን በለኝ ነበር። ምህረትን ካስቀደመ በኋላ ሁለተኛውን ጥያቄ አቀረበ። ማየት እፈልጋለሁ አለ። ተመልከቱት። ነፍሳዊውን ዘላለማዊውን አስቀደመና ነገ በመቃብር ወደ ውሃነት ወደ አፈርነት የሚቀረ እስከ መቃብር ጠብቃል። ብዙዎቻችን እኮ የእድሜ ጸጋ ካገኘ መጀመሪያ የሚጠፋው አይናችን ነው። ባል እኮ ነው አካላችን። ብዙ ጊዜ አሁን ነው ዘመድ ዘመድ የሚለው ራሱ ጥሎ ይሸሻል የሆነ ጊዜ ነው። እና ያንን ብርሃን እንዳይፈጽሙ አልፈለገም። ነፍሳዊውን ዘላለማዊውን አስቀደመ ማረኝ እያለ፣ በመቀጠል የአይኑን ብርሃን ስጋዊውን አስከተለ። እንደ ሃይማኖት ይሁንልህ አለው። አይኑ አየ። ከዛስ እንደ መጻጉዕ እየሮጠ ወደ ሰፈራ ሄደ። ወተለወ በፍኖት ብርሃን የሰጠኝን የብርሃኔን አምላክ ማውዴ ትተዋለሁ ብሎ በመንገድ ተከተለ። ከሰባ ሁለቱ አንዱ ነው የሆነ። መጻጉዕስ ማን እንዳዳነው እንኳን አላወቀ። ስለዚህ ባዳነው ላይ የሐሰት ምስክር ሆነ። ያዳነውን አምላክ በጥፊ መታ። ይችን ቤተክርስቲያን በጥፊ የሚመቷት ማለት በሐሰት የሚመሰክሩባት። ምናልባት አብዛኞቻቸው ወጣቶች እዚህ አላችሁ። ብዙ መጻጉዖች ይች ቤተክርስቲያን አይታለች። በጣም ብዙዎች ቤተክርስቲያን በሐሰት የሚመሰክሩባት። ዘማሪ ነበርን፣ ቀዳሽ ነበርን፣ አስተማሪ ነበርን፣ ከኔ በላይ አታውቁትም፣ ዝም በሉ ብለው ይህንን ቧልቱን የሚመሩ በጣም ብዙ የኢንተርኔት ቸርተራዎች አሉ። ማለት የኢንተርኔት መምህራን
እነሱ ቤተ ክርስቲያን በጣም ነው የሚከሰሷት። በምን ነበርንበት? የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስለ ታቦት ያላት አመለካከት እነሱ አልገባቸው አያውቁትም። ስለ ቅዱሳን ያላቸው አመለካከት እነሱ አያውቁትም። ዛሬ ቤተ ክርስቲያንን ከመስቀል ጋር መስቀሉ ሳይገባቸው ይከሷታል። በቅዱሳን በነገረ ታቦት እንዲሁም በብዙ ጉዳይ ላይ ነበርንበት በማለት ቤተ ክርስቲያንን ሲከሱ ሲወነጅሉ በቤተ ክርስቲያን ላይ የሐሰት ምስክሮች ሆኗሉ። መጻጉዕ ናቸው። ለምን ያላችሁ እንደሆነ መጻጉዕ በቤተ ሳይዳ ስንት ዘመን ኖሯል? አቤት እነዚህ 38 ዘመን የሚሆን 38 ዘቀን እንደየድሚያቸው ኖረዋል በቤተ ክርስቲያን ላይ። ግን መጻጉዕ የሚታወቅበት አንድ መገለጫ አለው። ቤተ ሳይዳ ምን እንደሆነች አያውቅም። ለጥቅም ብቻ ለስጋዊ ፍላጎቱ ለስጋዊ ጉድለቱ ለስኬቱ ብቻ ነው እዚያ ተጣብቆ የኖረው። ቤተ ሳይዳ ማን እንደሆነች ምን እንደሆነች አይረዳም። የቤተ ሳይዳ ጌታ መጥቶ ሲያናግረው ምን እንደሆነ አያውቅም። ያዳነውን አያውቅም። ባለማወቅ የኖረ ጥቁሩ ጸጉር ነጭ እስኪሆን ድረስ ያረጀ ሰው ነው መጻጉዕ። ባለማወቅ ያረጀ ግን ቤተ ሳይዳ ኖሯል። በቤተ ሳይዳ ኖሯል። ቤተ ሳይዳ ማለት ቤተ ክርስቲያን ናት ብያቸዋለሁ። በቤተ ክርስቲያን የኖሩ መጻጉዖች እንደዚያ ናቸው። ብዙ ዘመን እዚህ ኖረው ይሆናል። የጠወለገ ፊታቸው ቤተ ክርስቲያኒቱ ወስቷል። ባዶ ኪሳቸው ቤተ ክርስቲያኒቱ ደሞዝ ትሩፋት ሞልቷል። የሆነ ሆኖ ከወጡ በኋላ ቤተ ክርስቲያን ላይ ቤተ ክርስቲያኒቱን አያውቋትምና ልክ እንደ መጻጉዕ ዛሬ በሐሰት ይመሰክራሉ። በሐሰት ቤተ ክርስቲያን ላይ ቤተ ክርስቲያን የማታምነውን ቤተ ክርስቲያን የማታስተምረውን ያላወቁትን የቤተ ክርስቲያን ትምህርት እንደ አዋቂ ሆነው መስለው ቤተ ክርስቲያኒቱን ሲከሱ ይውላሉ። መጻጉዖች ናቸው። ክብር ያገኙባትን ክብሩን ተውት፣ ሀብት ያገኙባትን በአጃክስ የታጠበ ትሪ የሚመስል ፊታቸውን ከቀየሩ በኋላ ብዙዎቹ ቤተክርስቲያን ላይ ከሳሾች ሆኑ። ማንም እናት አባት የማያውቋቸው ሰው የለኝም ይሉ የነበሩ ሰዎች በሰው ከተከበቡ በኋላ ጥለው የጠፉ ባለማወቅ በድንቁርና የጠፉ ሰዎች መጻጉዖች ናቸው። እና አሁን አይ እዚህ ውስጥ እኮ ምናልባት ዝማሬውንማ ዘምረውት ነበር፣ ትምህርቱንማ አስተምረውት ነበር የሚል ሰው አይጠፋ፣ ሞኝ ሰው። እውነት ለመናገር እነዚህ ሰዎች ድሮ ዝማሬ ከዘመሩት ድሮ ስብከት ከሰበኩም ቴሌቪዥን በሏቸው፣ በቤተ ክርስቲያን ላይ ያላቸው እውቀት የቴሌቪዥን ያህል ነው። ታውቃላችሁ፣ ከቤታቸው ሄዳችሁ አሁን ዜና ስትሰሙ ሁለት ሰዓት ሆኗል ዜና እናስተማለን ሲል ዜና አንባቢ፣ እናንተ ሁለት ሰዓት መሆኑን ታውቃላችሁ ዜናውን ሰምታችሁ። ቴሌቪዥኑ ግን የሚያውቅ መስላችኋል? ዜና ስለተናገረ ቴሌቪዥኑ ሁለት ሰዓት መሆኑን ያውቃል? እሺ ተውት፣ ጋዜጠኛው ተሳስቶ አምስት ሰዓት ሆኗል ቢል ሰው ሁለት ሰዓት ላይ ቴሌቪዥኑ ያርመዋል? አያውቅማ። ግን መናገር ይችላል። ዘፈኑ፣ ንግግሩ፣ ለመናው አለ ያ ይታይበታል፣ ይናገራል። እነዚህ ሰዎች በቃ እንደዚያው ነው። ቴሌቪዥን ብሏቸው አያውቁም፣ ግን አፍ አላቸው። በጣም የሚገርመው ዘው ቴሌቪዥን ብሎ ቴሌቪዥን ይሰማል ይሰማል እንዴ? ምን ብቻ ነው ያለ? አፍ ስፒከር ብቻ ነው። አፍ ያው ስፒከር አይደለ? እሱ ነው አፍ የሚባለው መሰለኝ። ያ አፍ ብቻ ነው ያለው፣ ምን የለውም። እነዚህ መጻጉዖች አልኳቸው እንደዚያ ናቸው። አፍ ነበራቸው፣ ቤተክርስቲያን አልሰሟትም። እና የእጃችሁ ሰዓት እንኳን እንደዚያ ነው፣ ሰዓቱን ይነግራችኋል። እሱ ግን ስንት ሰዓት እንደሆነ አያውቅም። ቢያውቅ ኖሮ አሁን ሰዓት ተብላ እንደዚህ ብታስተካክሉት የፈለጋችሁትን ሰዓት ብትሞሉት ይቀበላል። ለምን መናገር እንጂ አያውቅም። የተናገረ ሁሉ አያውቅም። በጣም እና ቤተክርስቲያን ላይ መጻጉዖች የምንላቸው ሰዎች ዛሬ ቤተክርስቲያን ላይ የሐሰት ምስክሮች ሆኑ፣ ዛሬ ቤተክርስቲያንን በማያውቋት ባልተረዷት መጠን ከሳቾች ሆኑ። አውቀዋት ቢሆን ምናልባት እንዲያው አከራካሪ ነገር ይመጣ ነበረ። ግን የማያውቋት ናቸው አብዛኞቹ። አለመታደል ሆኖ የማያውቋት ናቸው የሚከሷት። እና ያዳነውን አላወቀም መጻጉዕ። እኛ የእነሱን ስህተት የመጻጉዕንም የኦዛንም ጽድቅ የመሰለ ኃጢአት በመስራት ቤተ ክርስቲያን ላይ ጉድለታችን ኃጢአት እንዳይሆንብን የምናምናትን ድህነት ያገኘንባትን ቤተ ክርስቲያን የምናምነውን ሃይማኖት አንድ ምዕመን ሊያውቅ የሚገባውን ያህል አውቆ አንድ ምዕመን ሊረዳው የሚችለውን ያህል ተረድቶ ነው መኖር ያለበት። ቤተ ክርስቲያንን በፍቅር ብቻ አናውቃትም። እና ከያሬድ ጋር እንዲህ እንላለን፣ ከያሬድ ጋር እንዲህ እንላለን፣ ሀበነ በምስጢር እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባይቲትከ ይስማዓ። ምን አልኳችሁ?
ከመጀመሪያው ሀበለኪ ዋይት አይኖሩ አቤቱ የእውቀት አይኖችን ስጠን፣ የእውቀት ምን የእውቀት አይኖችን ስጠን ይላል። በሰለስቱ ምዕት ቅዳሴ በቅዳሴ ጊዜ አለች ትቀጥልም ቅዱስ ያሬድ ተናግሮታል። ከቅዱስ ያሬድ ጋር እንዲህ ይላል፣ የእውቀት አይኖችን በሉ እስኪ ስጠን። የእውቀት አይኖችን ምን በለ? የእውቀት አይኖች ያስፈልጉናል። የእውቀት አይኖች መጽሐፉ መጽሐፉ የሆነው የእውቀት አይነ ስጠን። ያስተማረን አምላካችን እግዚአብሔር ከመጻጉዕ ሕይወት ይሰውረን። አሜን። ወስብሐት ለእግዚአብሔር። ሌላውን መብራት ከምና እስከምንቀይር ድረስ መዘምራኑ በአንድ ድምፅ አንድ መዝሙር ይዘምሩልናል። ወደ መዘምራ is never tell all
ክድን ኢትዮጵያ ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን ያገልግሎት ዘመናቸውን ይባርክልን ለአስተማሩን ለመምህራችንም ቃልዮትን ያሰማልን እዲ ወቅቱን የተጠበቀ ክርስቲያናችን በዚህ ሳምንት የሚሰጠውን ትምህርት እጅግ በተወደደ መልኩ በሚጥም አንደበት በቤተክርስቲያን ቋንቋ ላይ አስተምሮናል። እግዚአብሔር አምላክ ያገልግሎት ዘመናቸውን ይባርክልን። ያው ዝናቡም ዘንድ አይደለም ፋሱ ነው ጉባኤያችን እያጠናቀቅን ነው። ብዙ አናስቆያችሁ፣ አንድ መዝሙር ብቻ ዘምረን ወደ ጸሎቱን እንሸጋገራለን። ወንድማችን ዘማሪ ብሩክ አንድ መዝሙር ይዘምርና ለስሩ ላችሁ ተነሱና በንሳ ይዘምራለን። እንደምንመሰችሁ ያስተማረን አምላክ ክብርና ምስጋና ይግባው። ከሆነ ፈለገ እንደምን
ዘማሬ መላእክትን ያሰማልን፣ የአገልግሎት ዘመኑን ይባርክልን። ሁላችንም ዘማሬ መላእክትን ያሰማን። መርሐ ግብራችን በጸሎት እናሳርጋለን። ለጸሎት እንዘጋጅ። መምህር አባ ሚካኤል ለጸሎት ያሳርጉልናል። የሰማነውን ቃሉን አምላካችን እግዚአብሔር በየልቡናችን ያሳድርብን። በሽታውን፣ ቸነፈሩን፣ ደዌውን፣ ጦርነቱን ያርቅልን። ለማርቱ እንደባረከ ሌሊቱንም ባርኮ ቀድሶ በሰላም በጤና ያሳድረን። የድንግል አማላጅነት በሁላችን ላይ ይደርብን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይመስገን። መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ለአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ለዘንድ ለዘላለሙ በማወቅ ባለማወቅ በስህተት በግድፈት የተሰራውን ማስራ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።